ያው በዘንድሮ የውድድር አመት ያው ቲማችን አጀማመሩ ያው ትንሽ ለከም ያለ ቢሆንም ያው እየተስተካከለ እየመጣ ነው። ከጫና ውስጥም እየወጣ ነው። ያው እኔም ደግሞ ያው የቲሙ ደካማ እንትን ያው እኔንም ትንሽ ወረድ እንደሆነ አድርጎኛል። ምክንያቱም እኔ ብቻ ሳልሆን ያው ጓደኞቼም ጭምር ያው አንድ ላይ ነው የወረድነው እና እየተነጋገርን ወደ ሚገባው ወደ አቀማችን እየተመለስን እንገኛለን። የተከላካይ መስመር ተጫዋቾች ወደፊት በሚሄዱ ሰዓት ክፍተቶች ይፈጠሩ ነበርና እነዛ ክፍተቶች ዛሬ ዋጋ ያስከፍሉናል የሚል ስጋት ነበር። ምክንያቱም በተደጋጋሚ ትጮሁ ነበር ሜዳ ውስጥና ያን ለማዘጋት የምታደርገው ሂደት ነበር? አዎ ያው እኛ ተከላካዮች ክፍተትም ትንሽ ነበርና ያው እነሱም ያገኙትን ኳስ በአግባቡ አልተጠቀሙም። ያው እኔም ደግሞ እግዚአብሔርም ረድቶኝ ያው እነሱ ያገኙትን አጋጣሚዎች ብዙ ኳሶችን አቸፋለሁ። መሳይ እንግዲህ ጥሩ የውድድር ጊዜ ይኖራል ብለን እናስባለን። መልካም ጊዜ። እኔም አመሰግናለሁ። መልካም ጊዜ እንግዲህ ቀደም ሲል